ሰላም ጤና ይስጥልን ውድ ተመልካቾቼ በእያላችሁበት ሰላሙን ሁሉ ተመኘው አዲሶች እንኳን ደህና መጣችሁ እንዴት ናችሁ እኔ እግዚአብሔር ይመስገን አለሁኝ እንኳን አደረሳችሁ ለመስቀል በዓል ለመላው ኢትዮጵያዊ በመላው ዓለም ለምትገኙ የኦርቶዶክስ እምነት ተከታዮች እንዲሁም ያልሆናችሁ የምታከብሩ ካላችሁ ይሄንን በዓል እንኳን አደረሳችሁ በዓሉን የሰላም እንዲያደርግልን መልካም ምኞቴ ነው ሀገራችን ደግሞ ተረጋግቶ ሰላም ጥሩ ነገር የምንሰማበት እንደሚሆን እንግዲህ ተስፋ አለኝ ከእግዚአብሔር ጋር ጸሎታችንን እናደርሳለን ጸሎታችሁን አድርሱ ዛሬ የመጨረሻውን ክትፎ እንሰራለን የመስቀል ፕሮግራም እንደሚታወቀው ሳምንቱ ሙሉ ቀን በቀን እየለቀኩኝ ጀምሬ ነበር ከናንተ ጋር በጣም ደስ የሚል በቃ ጊዜን ያሳለፍኩት ኮሜንታችሁ ማበረታታችሁ እጅግ በጣም ለኔ ትልቅ ነገር ነው በጣም አመሰግናለሁ አሁንም አብሮነታችሁ አይለየኝ ነው የምለው ዛሬ የምንሰራው ርዕሱ ላይ እንደተመለከታችሁት ለየት ባለ መንገድ ነው የምሰራው ዛሬ የምሰራው ክትፎ ተጨምቆ ተዘጋጅቶ የሚሰራ ክትፎ ነው ይሄንን ክትፎ እናቴ ስፔሻሊ ልክ መስቀል ሲደርስ በልዩ መልኩ ተደርጎ ነው ከቂቤ ጀምሮ እስከ ክትፎ ድረስ እስከ ጎመን ሁሉም ነገር በጣም በጥንቃቄ ነበር የምትሰራውና ያንን ነገር ደግሞ ዛሬ እኔ ሼር አደርጋችኋለሁ ይሄንን ደግሞ አንድ ጊዜ ካያችሁት ወይ ከቀመሳችሁት ሁለተኛ አትበሉት የሚያኛውን ክትፎ ሳይጨመቅና ለማንኛውም ወደ ሙሉ ስራው ይያችሁ ስጋባ እዚህ ጋር ቀይ ስጋ አዘጋጅቻለሁ ያው ለኢትዮጵያ ንቅል ስጋ ቀይ ስጋ ነጭ የሌለው ነው የሚፈልገው ግን እንዳጋጣሚ ሆኖ የዛሬ ስጋው ጥሩም አይደለም ግን እየለቀምኩኝ ነጭውን አውጥቼ በደንብ አድቅቄ ከትፌው ተመልሰን እንገናኛለን አሁን ሸባልደሽ ፍርቀነ ባለኛ በዚህ መልኩ በደንብ አድቅቄው ተመልሼ መጥቻለሁ አሁን እንግዲህ እዚህ ጋር የምናዘጋጀው እኔ ማዳበሪያ አለኝ ማዳበሪያውን በደንብ በሳሙና አጥቤ አድርቄዋለሁ ይሄንን ነው ማዳበሪያው እስከትቼ ቁጥር አደርጋለሁ ማዳበሪያ ከሌላችሁ በፌስታል ታደርጉታላችሁ በፌስታል እንደዚህ ጥቅልል አድርጋችሁ ስታስሩት ራሱ ደሙ ይወጣል እዩት ይሄ ማዳበሪያው የሚጠቅመን በራሱ በስቲኪኒ ሳንጠቀጥቀውም በራሱ እየተጨመቀ ይወጣል አያችሁታል ውስጥ ከውስጡ ምን እንደሚወጣ ስለዚህ በፌስታል የምትጠቀሙ ከሆነ ግን በስቲኪኒ እንደዚህ ከጠምዝዛችሁ ካሰራችሁት በኋላ በስቲኪኒ ወጋ ታረጉታላችሁ ውስጥ ያለው ደም እንዲወጣ ሳይበዛ በጣም በጥቃቀኑ ተወጉትና በጣም የሚከብድ ነገር ጭናችሁ ታስቀምጣላችሁ ማለት ነው የዛን ሰዓት ውስጡ ያለው የማያስፈልግ ደም ካለ ሙሉ ለሙሉ ይወጣል ሌላው ደግሞ እንደ አማራጭ ነጠላ ካላችሁ ንጹህ ነጠላ አይብ ምናምን እናጠልበት ነጠላ የለም እሱ ካለ በደንብ ንጹህ ከሆነ በዛ ላይም በዚህ መልኩ አድርጎ ማስቀመጥ ይቻላል ከዛ ይሄንን በዚህ መልኩ ከቋጠርኩት ከጠቀለልኩት በኋላ ወንፊት አድርጌ ከበድ የሚል ነገር እጭንበታለሁ እኔ ዛሬ ወተት ነው የምጭንበት የሚከብድ ነገር ያለኝ እሱ ነው ሰሃን አረግበታለሁ ወተቱ እንዳይነካ ዳይሬክት እንትኑን እንዳይነካው እንደዚህ ጫን ካልኩኝ በኋላ ወተቱን ከላይ አስተኛበትና ቢያንስ ከቸኮልን ለ30 ደቂቃ ለ20 ደቂቃ ብንጠብቀው የሚከብድ ነገር ከጫንበት ቶሎ እንትን ይወጣል የማያስፈልጉ ነገሮች እንዲሁም ደግሞ ከፈለጋችሁ ማታ ከትፋችሁ አድራችሁ ፍሪጅ አስገብታችሁት እንደዚህ የከበደ ነገር ጭናችሁ በማግስቱ መስራት ትችላላችሁ ኖርማሊ እናቴ እንደዛ ነበር የምትጠቀመው ማታ ተከትፎ ጠዋት ይዘጋጃል እናንተ እንደሚመቻችሁ ያው እንዳያችሁት አሁን
ጠሎ ተመልሼ መጥቻለሁ እኔ ወደ 30 ደቂቃ የሚሆን አስቀምጬዋለሁ እዚህ ጋር ጣዋቴን ጥጃለሁ ቂቤ አንድ የሻይ ማንኪያ ኮሮሪማ ትንሽ ሚጥሚጣ ወደ አንድ የሻይ ማንኪያ ያልሞላ ሚጥሚጣ ጨምሬያለሁ ከዛ ይሄንን አቀላቅለዋለሁ መጀመሪያ ላይ ከዛ ቀደም ጠቅልለን ያስቀመጥነው ስጋ እናስቀምጥበታለን አያችሁት ከዚህ በላይ ደግሞ ቢያደር ድርቅ ይለና ያው ቂቤ ግን ይፈልጋል የዚህን ክትፎ አሰራር ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ ግን ለማታውቁ ካላችሁ ደግሞ በነገራችን ላይ በአሁን ሰዓት ኢትዮጵያ ድግስ ቤት ብትሄዱ ማንኛውም ትልልቅ ነገር የሚሰራበት እንደዚህ ተከትፎ በማዳበሪያ ተጠቅልሎ ትልቅ የሚከብድ ድንጋይ ተጭኖበት አድሮ ነው ከዛ በኋላ የሚሰራውና እንደ በፊትኛ እንደምንሰራው ወዲያው ተትቷል ስፔሻሊ ድግስ ሲሆንና ግን በጣም ለሚጣፍጠው ቂቤያችሁን እናንተ ኮንትሮል ማድረግ ነው የምትፈልጉትን አህል ቂቤ መጨመር ነው አሁን በደንብ አርጌ ለውሳለሁ ከላይ ትንሽ ቂቤ ጨምራለሁ ድጋሜ ትንሽ በዛ ይላል ክትፎ እንዳያችሁት መጀመሪያ ላይ ጨው አልጨመርኩም ውሃ እንዳይተፋ ስጋው ምናልባት ካለው የሚፈልገውን አህል ጨው ጨምራለሁ ከዛ ደግሞ አቀላቅለዋለሁ እኔ ዛሬ የሚሰራው ለብ ነው እና እሳቱን አንዴ እያበራውን እያጠፋውን መካከለኛ ለብ እንዲሆን የፈለኩት ግን እናንተ ደግሞ እንደዚህ ጥሬውን መጠቀም የምትፈልጉ ከሆነ ጥሬውን መጠቀም ትችላላችሁ እንዲሁም አብስላችሁ ወይ ደግሞ ልክ ነው እንደሰራሁት ለብ አድርጋችሁ መጠቀም ትችላላችሁ በጣም ነው የሚጣፍጠው ቅመም ጭማሪ ስላስፈለገው ጨውም ሚጥሚጣም ኮሮሪማም ጨምሬያለሁ ይሄንን በደንብ አሽቼው አሁን በጣም ቆንጆ ሆኖ ደርሶልኛል ይበቃዋል ያው እንዳያችሁት ቆንጆ ለብ እንደምፈልገው ሆኖልኛል በዚህ መልኩ ጣባቴ ላይ አቅርቤ ገበታ ላይ ደግሞ እንገናኛለን ተመልካቾቼ ያው በዚህ መልኩ ቆንጆ አርጌ በቀደም ከሰራሁት ከአይቤ ከጎመን ጋር ከሁሉም ነገር ጋር አቅርቤዋለሁ ከአጃቢዎቹ ጋር ያቀረብኩት በዚህ መልኩ ሁሉንም እኔ ቻናል ላይ ታገኙታላችሁ በጣም የሚጣፍጥ የመስቀል ባህላዊ የምግብ አሰራር ነው እንደምትወዱት ተስፋ አደርጋለሁ በድጋሚ እንኳንም ለመስቀል በዓል በሰላም አደረሳችሁ ላለው በእያላችሁበት በአረብ ሀገርም በስደትም የትም ላላችሁ ወንድሞቼ እግዚአብሔር ለአገራችሁ ያብቃችሁ ላለው ይሄን ቪዲዮ ከወደዳችሁት ላይክ ማድረጋችሁን አትርሱ ለዛሬ እዚህ ጋር በቃው መልካም አውደ ዓመት መልካም ዓመት ባይ